ፍራውላ ዱኛና ፍሬዘር አዱኛ የተወለዱት በኦሮሚያ ክልል ፍቼ ሰላሌ ነው። ወንድማማቾቹ የናታቸውን ማህፀን ለ9 ወራት የተጋሩ መንትዮች ናቸው። መንትዮቹ እንደናታቸው ማህፀን ሁሉ አሁንም የናት ሀገራቸውን ጥሪ ተጋርተዋል። ለመንትዮቹ ኢትዮጵያዊነት ከቃል በላይ በተግባር የሚገለጽ ነው። ልክ እንደነሱ የህይወት መስዋዕትነት ለመክፈል ዝግጁ መሆን ለዚህም ነው በጦር ላይ ማሰልጠኛ ማዕከል በመገኘት ኢትዮጵያዊነትን በተግባር ለማሳየት ዝግጁ የሆኑት። ኢትዮጵያ መሆናችን ብቻ በጣም ስለምኮራ ወደዚህ አካባቢ መጣነው። ወደ መከላከያ ሰራዊት የተቀላቀልነው ማለት እናት ሀገራችን ለማዳን እናት ሀገራችን እንደዚህ ስትሆን ማየት ስላልቻለን ተነስተን የመጣነው። ኢትዮጵያዊነት ለኔ ኩራቴ ነው፣ ግርማ ሞገሴ ነው። መካበታለሁ በኢትዮጵያ በመሆኔ በጣም ደስ ይለኛል። ይሄ ሁሉ ሰራዊት እያለ ደግሞ ሀገራችን አትወድቅም። እናቃናታለን ማለት ነው። ወደ የጀግና ልጅ ጀግና ነው። የመንትዮቹ የህይወት ታሪክ ሲገለጥ እዚህ ጋርም ሌላ የጀግንነት ታሪክ አለ። አባታችን ሻለቃ አዱኛ ቶሎሳ ይባላል። ወታደር ቤት 18 ዓመት አገልግሏል። ወታደር በጣም ይወዳል። እሱ ወታደር በጣም ይወዳል፣ ሀገሩን ያከብራል። ለሰው ታዛዥ፣ አንገቱን ሰው አክባሪ ነው አባታችን። ሀገር በችግር ውስጥ ስትሆን ከኋላ ደጀንነት እስከ ጦር አዋጊነት ተሳትፎ የሚያደርጉት የኢትዮጵያ ጠንካራ ሴቶች አንድ ማሳያ የሆኑት የመንትዮቹ እናትም በሀገር ፍቅር ኮትኩተው ያሳደጓቸውን ልጆቻቸውን ስለ ሀገር እንዲዋደቁና የዚች ታሪካዊ ሀገር የታሪክ አጋር እንዲሆኑ መርቀው ሸኝተዋል። እናቴ ማስረጃታሉ፣ ምንም አልሆኑም፣ ለእናት ሀገር ነው የሚሄደው፣ ከፊል ልቆምላ ነው የሚሄዱ ምናምን ብዬ አስረድቻ የመረቀችኝ ገብርኤል ይጠብቃችሁ አይዟችሁ ምናምን አለች። መንትዮቹ ፍራውልና ፍሬዘር በጦር ላይ ወታደራዊ የስልጠና ማዕከል እያገኙት ያለው ወታደራዊ ሳይንስ ወደፊት በጀግንነት ሀገራቸውን ለማገልገል የሚያስችላቸውን እውቀት በአግባቡ ለመጨበጥ የሚያስችል መሆኑን ይናገራሉ። በጥሩ ሁኔታ እየሰለጠነን ያለ ነው። በጣም አሪፍ ነው። አሰልጣኞቻችንም አሪፎች ናቸው። ካምቡም አሪፍ፣ ሁሉም ሰው አሪፍ ነው። እዚህ በቃ ስልጠናው በጣም አሪፍ ነው። ደስ ይላል። እዚህ መፈቃቀር አለ። ሁሉም በቃ እህትናው እንደ ወንድም ነው የሚቆጣጠረው። ደስ ይላል። መንትዮቹ በሀገር ላይ ክህደት የፈጸሙት የአሸባሪዎቹ የህወሀትና የኦነግ ሸኔ ተግባር ቢያሳዝናቸውም እየሆነ ያለው ግን ከኢትዮጵያና ከኢትዮጵያውያን አቅም በላይ አይደለም። በጋራ ከቆምን የሚጠፉበት ቀን ሩቅ አይደለም ይላሉ። ሀገራችን እየተበጠበጠ እናት እህት ወንድሞቻችን እየተገደሉ ምናምን አይተናል እና እኛ እሱን ለመቅረፍ ነው የመጣ ነው። ከእናት ሀገሬ ፊት ለፊት ሆኜ ለመዋጋት ሀገሬን ለማስከበር የመጣሁት። ሁሉም ቆራጥ ነው እዚህ ውስጥ ያለው። በቃ ጀግና የጀግና ልጆች ነው ያለን እዚህ። ደስ ብሎናል በጣም እኛ እዚህ ስለመጣን። ህወሓትና ኦነግ ሸኔ በጋራ በአንድነት ሆነን እንደመሰሳቸዋለሁ ነው። አንድ ሰው አይቀረንም። እናት ሀገራችን ወደ ላይ ከፍ እናደርጋለን። ባንዲሯ ከፍ ብሎ እንዲወለወለብ እናደርጋለን። መንትዮቹን ጨምሮ በጦር ላይ ማሰልጠኛ ማዕከል የሚገኙት ወጣቶች የጀግናው መከላከያ ሰራዊት አባል መሆን የሚያኮራ የታሪክ ምዕራፍ በመሆኑ ጉዟቸው ከብሩህ ተስፋ ጋር ወደፊት ብቻ ነው። የጀግና ልጅ ጀግና ነው የሚሆነው። የወታደር ልጅ ወታደር ነው፣ መቼ የማይፈራም። ወደኋላ ማለት የለበት፣ ወደፊት ብቻ። አገራችንን ነፃ እናወጣለን።